እንግዲህ ለዲጂታይዜሽን የሚያስፈልገኝን ዝግጅት ካጠናቀቅኩ በኋላ ማለት ስናፒንግ ኢንቫይሮንመንቱን ካስተካከልን በኋላ ዲጂታይዝ የምናደርገውን ፊቸር ቡክማርክ ከከፈትን በኋላ ቀጣዩ ስራ የሚሆነው ከዚህ ጀምሮ ከዚህ ኢንድ ፖይንት ጀምሮ ከርቭ ላይን ይሰራል። ከዚህ በኋላ ፓራለል ላይን ሴግሜንት በመፍጠር ዞሮ ከዚህ እንዲገጥም በማድረግ የላይን ኤዲቲንግን አከናውናለሁ ማለት ነው። ለመጀመር ኤዲት ስኬች እጫናለሁ። ስናፒንግ ስለተመረጠ ኢንድ ፖይንቱን ጠጋላለሁ ራሱ ይዛል። ከዚህ በኋላ ኮንትሮል ኤል በመጫን ሌንግዝ አስገባለሁ። የመጀመሪያው ላይን ሴግሜንት 15 ፊት ይሆናል። ኢንተር። ከዚህ በኋላ ዳይሬክሽኑ አልታወቀም። ዳይሬክሽን ለማስገባት እንደዚሁ ሾርት ከት ተጠቀማለሁ በኪቦርድ። የምጠቀመው ኪቦርድ ኮንትሮል ኤ ይሆናል። ኮንትሮል ኤ ጫንና ዳይሬክሽን 260 ዲግሪ መጥቼ ኢንተር በማለት ላይን ሴግሜንቱን ፈጥራለሁ። በማስከተል ካቆምኩበት ቦታ ከርቭድ ላይን ሴግሜንት ለመፍጠር ነው። ያንን ለማድረግ እንግዲህ ዜድ ኪ በመጫን ያችን ከርቭ ለመስራት ያሰብኩባትን ቦታ ዙም ማድረግ ይቻላል። አለበለዚያ ዙም ኢን መጠቀምም ተመሳሳይ ውጤት ያስገኛል። ያችን ኤሪያ ዙም ካደረኩ በኋላ ከርቭድ ላይን ሴግሜንት በዚች የምትዞር ለመስራት ነው የምፈልገው። ስለዚህ ራይት ክሊክ በማድረግ ታንጀንት ከርቭን መርጣለሁ ወይም ኮንትሮል ቲ ሾርት ከቱ ነው። ታንጀንት ከርቭ ቦክስ ላይ የመጀመሪያውን ሳጥን በመክፈት ኮርድን መርጣለሁ። የኮርዱ ሌንግዝ የሚያሳዩ ቦክስ ውስጥ 20 ፊት እመታለሁ። ከስር ያለው ቦክስ ከፍትና ዴልታ አንገሉን እንደዚሁ ቤንዲንጉን ለማሳየት ነው 90 በመጫን በመጻፍ የከርቭን ዳይሬክሽን ወደ ሌፍት ወይ ራይት ይላል። ወደ ሌፍት ልና ኢንተር በመጫን ከርቭን ፈጥራ ከዚህ በማስከተል ይችን ቨርቴክስ መነሻ በማድረግ ከዚች አንጻር ወደ ኢስት በኤክስ አቅጣጫ 88 ፊት ርዝመት ያለው ከዚች ቨርቴክስ ደግሞ ወደ ሳውዝ ወይንም ወደ ዋይ 9 ፊት ሪሌቲቭ ኮኦርዲኔት ፖይንት ያለው ኢንድ ፖይንት ቨርቴክስ ለማዘጋጀትና ከዚህ ወደዚህ የሚሄድ ላይን ለመስራት የሚከተለውን አደርጋለሁ። እንግዲህ ይሄ ዴስቲኔሽን ፖይንቱ ነው። ከዚህ ነጥብ 88 ፊት ወደ ኤክስ እና 9 ፊት ወደ ዋይ ነው ያለ ማሳየት ኮንትሮል ዲ ጽፋለሁ። ዴልታ ኤክስ ዋይ ቦክስ ይመጣልኛል። አንጻራዊ ኮኦርዲኔት ፖይንት ከመጀመሪያው ቨርቴክስ አንጻር ማስገባበት ቦታ ነው። ስለዚህ ወደ ኢስት ዳይሬክሽን 88 ፊት ወደ ሳውዝ ዳይሬክሽን እንዲሁ ኔጌቲቭ 9 ፊት አስገባና ኢንተር ነው ይፈጠራል ማለት ነው። ከዚህ በማስከተል ደግሞ ይችን ቨርቴክስ እንደመነሻ በመያዝ ለዚህ ኤግዚስቲንግ ላይን ፓራለል የሆነ ሌላ ላይን ወርታች ለመፍጠር ነው። ስለዚህ ፖይንተሯን ወደ ኤግዚስቲንግ ላይኑ ጠጋ በማድረግ ራይት ክሊክ ፓራለል ሌንግዙ አልታወቀም። ስለዚህ ሌንግዙን ለማወቅ ኮንትሮል ኤል ጫንና ቫልዩ ሰጣለው 415 ኢንተር በማለት አዲስ ቨርቴክስ ጨምራለሁ። ከዚህ በማስከተል እንግዲህ ይችን ቨርቴክስ መነሻ በማድረግ
ወደዚህ አካባቢ የምትወርድ ሌላ ላይን ሴግሜንት ፈጥራለሁ። የዚች ላይን ሴግሜንት የመጨረሻ ነጥቧን እንግዲህ ሪላቲቭ ሳይሆን አብሶሉት ኮኦርዲኔት በማስገባት ስፔሲፋይ ያደርጋሉ ነጥቡን። ለምሳሌ ይሄ የአብሶሉት ኮኦርዲኔቱ ቫልዩ ነው ብለን ብንነሳ በመጀመሪያ ራይት ክሊክ አብሶሉት ኤክስ ዋይ መርጣለሁ። አብሶሉት ኤክስ ዋይ ውስጥ ኤክስንም ዋይንም ኮኦርዲኔቶች ተራ በተራ ጽፋለሁ። ኢንተር ላይን ሴግሜንት ሰጠኛል ማለት ነው። እንግዲህ በመጨረሻም ከዚህ ነጥብ የምትዞር ከርቭ እና በመጨረሻ ስናፕ አርጋ የምታልቅ ሴግሜንት ነው የምፈጥረው። ያን ለማድረግ ሾርትከት ኮንትሮል ቲ ጫናለሁ። ታንጀንት ከርቭ ቦክስ ይመጣልኛል። የመጀመሪያው ሳጥን ኮርድ ወስጄ 12 ፊት፣ ሁለተኛው ሳጥን ዴልታ አንግል 120 ዲግሪ፣ የከርቭ አቅጣጫ ወደ ሌፍት ኢንተር። ከዚህ በኋላ ለመጨረስ ኢንድ ፖይንት ወስጄ ከሴግሜንቱ ኢንድ ፖይንት ጋር በማያያዝ ደብል ክሊክ በማድረግ